ሁለተኛ ሽንፈት ያስተናገዱ ናቸው። ሁለት ሁለት ብቻ ጊዜ የተሸነፉ ሲሆን ሜዳሊያ እንደምትመለከቱት ይገኛሉ። በ18ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ፋሲል እንደሚመጣ መቀሌ 70 እንደርታ በፋሲል ከነማ በኩል በግብ ጠባቂነት ማሊያዊው ሳሉ አምበሉ ጎንደር ያደኛቸው ሲጠቀማ ፋሲል ከነማ ከተከላካይ ውጤት ጠባባቂነት ሳይድ መልካም በአሰልጣኝ ገብረመድህን አሌክስ አፕሪል በተመሳሳይ ከዛም ባሻገር ኢትዮጵያ ፕሪሚየር ሊግ ተጠባባቂነትን በተመሳሳይ ሶፎኒያ በዚህ ስቴዲየም የተገኙት። ይህ ጨዋታ ለሁለቱም ክለቦች ወሳኝነቱ ከፍተኛ ነው። በተለይ ፋሲል ከተማ በውድድር አመቱ ወደ ሻምፒዮናነት ለመጠጋት የሚያደርገውን ሂደት ያለውን የነጥብ ልዩነት ወደ 7 ለማጥበብ ይጫው እንግዲህ ጎንደር ላይ ፋሲል ከነማዎች በረጅም በያሬዱ ሮራ ለሽመክት ጉባ በሜዳው የሚጠቀምበትን መለያ ስለሚሆን ሽመክት ጉክሳ ሽመክት እንደገና በዚህ ጨዋታ የመጀመሪያ ሙከራ ነው ስንመለከተው ለጠንካራ ሙከራ የሚያደርግባቸው አልቻሉም። ሽመክት ጉክሳ አሁን ኳስ ይዟል። ሽመክት ጉክሳ ለኢዙ አዙካ፣ ኢዙ አዙካ በግራ መስመር አጠገቡ ሰው አለ። ሆኖም ተጠልፏል፣ ጥፋት ተሰርቷል። ኢዙ አዙካ ኳስ እየነዳ ነበር በግራ መስመር፣ ለሱራፌል ዳኛቸው ነበሩ። ነገር ግን ሰጥቷል ማለት በዚህ ዓለም ደሰም አቶችን የደረ ባውን ሳሚ ነበር። ጥሩ ሙከራ ነው ያደረገ ተቆስ ሱራፌል ይገኛል። የባህር ዳር ከነማና የፋሲል ከነማ ደጋፊዎች አንድ ላይ ሆነው ቡድኑን እያበረታቱ ነው የሚገኙት። የማዕዘን ምቱን ሰለሞን ሀብቴ መታ። ሰበቶጋስ እዙ አዙካ አሌክስ አወጣው ኳሱን። አሌክስ ምንም እንኳን ሙሉ በሙሉ ባይቆጣጠረውም እኩል እድል ቢኖራቸው እንኳን ለግብ ጠባቂው ቅድሚያ ስለምሰጥ ከግብ ጠባቂው እጅ ጋር ታግለው ነው ደግሞ ኳሱን የወሰዱት። ስለዚህም ኢንተርናሽናል ዳኛ በላይ ታደሰ ጥፋት ብለው በቅጣት ምት ጨዋታው ቀጥሏል። ፊሊፕ ኦቦኖ በረጅሙ ኳስ መታ። አማኑኤል ገብረ ሚካኤል ጥፋት ተሰርቶበታል በሚል ሀብታሙ ተከስተ ደግሞ አልሰራሁም ብሎ የዕለቱን ዳኛ እየተከራከረ ይገኛል። ኤፍሬም አለሙም የፋሲል ከነማ ተጫዋቾች ደስተኛ አይደሉም በተለይ በዳኛው ውሳኔ። ነገር ግን ሀይደር ሸሪፍ ላይ ጥፋት የተሰራ ይመስላል በእንቅስቃሴው ላይ። ኢንተርናሽናል መስመር የመቀሌ 70 እንደርታው አማካኝ ሱራፌል ቀምቷለች። ሱራፌል አዎ ጥፋት ነው። 23 ቀይ ካርድ ነው። ቀይ ካርድ በመጀመሪያው አዎ ቢጫ ካርድ 23 ቁጥሩ ማውሊ ኦሲ 18ኛው ደቂቃ ላይ በሁለተኛው አጋማሽ የጨዋታውን ቀይ ካርድ ተመልክቷል። ይህ ተጫዋች በዋና ዳኛ በላይ ታደሰ አምስተኛ ቀይ ካርድ በውድድር አመቱ። ባለፉት 8 ጨዋታዎች ዳኛው በመሯቸው ጨዋታዎች ያየው ማውሊ ኦሲ ሁኗል አምስተኛው ተጫዋች በሁለት ቢጫ ካርድ ከሜዳ ወጥቷል። ጥፋትና ያልተገባ ባህሪ በሚለው የዓለም አቀፍ እግር ኳስ የበላይ አስተዳዳሪ ሕግ መሰረት ማውሊ ኦሲ በሁለት ቢጫ ካርድ ከሜዳ ወጥቷል። አዎ በመጀመሪያው አጋማሽ ማውሊ እና ፊሊፖ ቦኖ በመቀሌ 70 እንደርታ በኩል ቢጫ ካርዶችን እንደተመለከቱና ይህ ደግሞ በተለይ ከሜዳ ውጭ ጨዋታዎች ሁሉ እስካሁን 5 ጎል ለክለቡ አስቆጥሯል። አዎ የመጀመሪያ ጎል ፋሲል ከነማ ጎል አስቆጥሯል። ፋሲል ከነማ ጨዋታው በተጀመረ 29ኛው ደቂቃ ላይ የመጀመሪያ ጎሉን በመቀሌ 70 እንደርታ መረብ ላይ አስቆጥሯል። ፋሲል ከነማ በኢትዮጵያ ፕሪሚየር ሊግ 18ኛ ሳምንት መርሃ ግብር በመቀሌ 70 እንደርታ ላይ የመጀመሪያ ጎሉን አስቆጥሯል። በርካታ ደጋፊዎች ደስታቸውን እየገለጹ ይገኛሉ። እጅግ በጣም ጎል አስታቸውን እየገለጹ ይገኛሉ። አለም ብርሃን
የፋሲል ከነማን ጥሯል። ተገኘው እንግዲህ እቺን ኳስ አንድ ሁለት አምሳሉ ጥላው ነው ሽመክት ጉብሳን ያሻመው። ከዛ ኳሷ አለም ብርሃን ላይ በቀጥታ ስደርስ መጥቶ በግብ ጠባቂው ፊሊፖ ቦኖ ተነክታ ነበር። አለም ብርሃን ሰለሞን ሀብቴን ቀይሮ ነበር ወደ ሜዳ የገባው። ያሰልጣኙ ነው ቀጥሏል። 31ኛው ደቂቃ ላይ እንገኛለን። የተከብራችሁና የተወደዳችሁ አድማጮቻችን በ18ኛ ሳምንት ደስታቸውን እየገለጹ ይገኛሉ። የጎንደር ፋሲለደስ ተነፈ በኋላ ባጤ ፋሲለደስ ስቴዲየም ሽንፈት ምን እንደሆነ የማያውቀው ስለዚህ ያንንም ያስቀጠለ ይመስላል። ከዚህ ባሻገርም ፋሲል ከነማ ባለፉት 5 ጨዋታዎች ግብ በሜዳው ሳይቆጠርበት የሚወጣበትን የተወደዳችሁ አድማጮቻችን በ18ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ፋሲል ከነማ ከመቀሌ 70 እንደርታ በፋሲል ከነማ 1-0 አሸናፊነት ጨዋታው ተፈጽሟል። አው በነገራችን ላይ ፋሲል ከነማ ዝቅተኛ ጎል በፕሪሚየር ሊጉ ከተቆጠረባቸው ክለቦች መካከል አንዱ ነው። 10 ጎል ብቻ ነው በዚህ አመት የተቆጠረበት። በዚህ ባጼ ፋሲለደስ ስቴዲየም ደግሞ 4 ጎሎችን ብቻ ነው ያስተናገደው። በአንጻሩ 14 ጎሎችን አስቆጥሯል። ምን ያህል በሜዳው አስፈሪ ቡድን እየሆነ እንደመጣ